ምርጫውን ካነሳን እንግዲህ ሌላኛው መነጋገር የነበረው ያቱ ጆር መሐመድ ወደ ኦፌኮ መቀላቀል ነበር። ይሄን ነገር እንዴት አየኸው? ጆር መሐመድ ከኦፌኮ ጋር ያለው ግንኙነት አሁን ይፋ አደረገው እንጂ በዋነኛነት ዶክተር ፕሮፌሰር መረራና አቶ በቀለ ገርባ ከስር እንደተፈቱ ጀርመን ላይ ተገናኝተው ነበር ከጆር መሐመድ ጋርና ያኔ ጆርም በሶሻል ሚዲያ ላይ ሂንት አድርጎ ነበር ስትራቴጂክ ዲስከሽን ያካሄድን ነው ምናምን ብሎ ያው ከዛ በኋላ የቀጠለው የኦፌኮና የጆር ግንኙነት በተለይም የአቶ በቀለ ገርባና የጆር ግንኙነት በጣም ጦዞ ነበር አይታዋል ሁሉንም ነገርና ፕሮፌሰር መራራ ያው ገለል ያሉ ይመስሉ ነበር አሁን ግን ሙሉ ለሙሉ አባል ሆኗል ወይንም አመራር ሳምቲንግ ብቻ አባል ሆኗል ቢያንስና በመርጫው ውስጥ ተሳታፊ እንደሚሆን እያወራ ነው ኦፌኮም አባላችን ነው ብሎ ይዞታል ይሄ ነገር ላይክ ጌም ቼንጀር የሚሉት ነገር አይደለም the game is clear ለምን ብትለኝ ጃዋር ያደረገው ብቻኛ ነገር ምንድነው እስካሁን ያልነበረውን እንቅስቃሴው እስካሁን ተቋማዊ ያልነበረ የሆነ እንግዲህ ኦፌኮን እንደ ተቋም ካየው ወይም የሆነ የተቋማዊ ቅርጽ ይሰጣዋል በተደጋጋሚ ኦፌኮ ላይ ወይንም ፕሮፌሰር መረራ ፖለቲካዊ እንቅስቃሴ ላይ የተደረጉ ጥናቶችን ስታይ ወይንም ኢንተርቪውዎችን ሪሰርቾችን ስታይ ፕሮፌሰር መረራ በጣም ጥሩ ፖለቲካል ሳይንቲስት ናቸው ጥሩ ፖለቲከኛ ግን አይደሉም ጥሩ የፖለቲካል ፓርቲ መሪም አይደሉም የተለያዩ ሪሰርቾች ለምሳሌ በምርጫ 97 ከዛው በፊትም በኋላም የተደረጉ ሪሰርቾች በኦፌኮ ላይ ማለት ነው ልክ እንደማንኛውም የኢትዮጵያ አብዛኛው ፖለቲካ ፓርቲዎች ከሳቸው ውጪ ምንም ስብእና የበታች አመራር የመካከለኛ አመራር ድርጅት ኔትወርክ ዲሲፕሊን ፖሊሲ ክላሪቲ ብናው ምታይበት ድርጅት አልነበረ እሳቸው ከዛ ቀጥሎ የሆኑ ሰዎች ናቸው ትንሽ በኦፌኮ ታሪክ ውስጥ አንካራ የነበረ እንቅስቃሴ የወጣቶች እንቅስቃሴ ሲያደርግ የነበረ ሰውና ብዙ ሪሰርቸሮች ፕሮፌሰር መረራ ናይተው ይሄ ልጅ በጥሩ ሁኔታ በትይዘው ይሻላል ሲባል የነበረው ያሁኑ የአዲስ አበባ ምክትል ከንቲባ አቶ ታከለ ኡማ ናቸው ግን እሳቸው ራሱ ስላል የፕሮፌሰር መረራ አመራርና የፓርቲ አያ ስላልተመቻቸው ወደ ኦህዴድ ተቀላቅለዋል ናው የመጀመሪያ ጥያቄ መሆን ያለበት ፓርቲው ምን ያህል የሾቀ ቢሆን ነው ወደ ኦህዴድ መሄድ ተመራጭ ሆነው ለኢንጂነር ታከለ ሚለውን ካልኩሌት ማድረግ አንደኛ ሁለተኛ ከዚህ ጋር ተያይዞ በጣም ይገር ሲሰጡ ከነበረው አስተያየቶች ኦልሞስት ያስቀኝ የነበረው አሁን ጃዋር ወደ ፖለቲካል ፓርቲ ስለተቀላቀለና ተቋማዊ እንትኑ ስለ ሞር አካውንታብል ይሆናል ሞር ዲሲፕሊንድ ለዘብ ያለ ፖለቲካ ወደ መሃል ይመጣል ይሄ ኮሜዲክ ከማለት ውጪ ምንም አንደኛ ምንም አይነት የታሪክ ዳራ የለም ፖለቲካው ውስጥ የፖለቲካ ፓርቲዎች ላይ በሚደረግ ጥናት ወይ በተደረጉ ጥናቶች ላይ እንደዚህ አይነት ጽንፈኞችን ማለዘብ አንድ የፖለቲካ ሳይንስ ክፍል ነው ኤክስትሪሚዝም ጽንፈኞችን ማለዘብ ጽንፈኞችን ለማለዘብ እነሱን ፓርቲውስ መክተት ይጣቀማል የሚለው ሌሎችን ጥያቄዎች ሳይመልሱ ማለት ነው ለምሳሌ የምርጫ ህጉን የፖለቲካ ፓርቲዎችን ህግ የህገ አገሪቱ ያለባትን ህገ መንግስት ጥያቄ ሳትመልስ የጃዋር አይነት ሰዎችን ፖለቲካል ፓርቲውስ መክተት ወይም ያላቸውን ሌሎ ሪሶርሶች ማለት ነው የሚዲያ የፖለቲካ ፓርቲ የገንዘብ ሪሶርስ ሳትመልስ እነሱን ወደ ፓርቲ ብቻ ስለከተትክ እነሱ ለዘብተኛ ወይም ወደ ምርጫ ፖለቲካ መክተት ለዘብተኛ ያረጋሉ ይሄ ኮሜዲ ነው ለምሳሌ ዶናልድ ትራምፕ ነው ያቸው ዶናልድ ትራምፕ ሂስቶሪካሊ የዲሞክራቲክ ፓርቲ ደጋፊ ነበሩ ለኦባማ ከፕሬዚደንት ኦባማ ከነበራቸው ጥላቻና ዘረኝነት የተነሳ ወደ ሪፐብሊካን ፓርቲ መጡ ሲመጡ ሪፐብሊካን ፓርቲ ለዘብተኛ አረጋቸው ወይስ እሳቸው ፓርቲውን ጽንፈኛ አረጉት? የሆነው ዲ ሪቨርስ ነው የሆነው። ምክንያቱም በሶሻል ሚዲያ ፓወራቸው በገንዘባቸው ባላቸው ዝና ተጠቅመው ፓርቲውን የፓርቲውን ጽንፈኛ ወገን ነው ወደ ሌላ አቅጣጫ ያወሰዱት።
ብሬግዚትንም ልታዩት ይችላል። ብሬግዚትን በዋነኛነት እንደ አጀንዳ ሲያንቀሳቀስ የነበረው ዩኪፕ ይባል የነበረው ፓርቲ ነው። ዩኪፕ ከኮንዘርቫቲቭ የእንግሊዝ ፓርቲ ጋር አብሮ መስራት ሲጀምር ጽንፈኞቹ ዩኪፖች ለዘቡ ወይስ ኮንዘርቫቲቮቹ መስመር ሳቱ ስትል ያ ነው የሚሆነው። አሁንም ጆዋር ሲገባ በገንዘብ ይበልጣልን ፕሮፌሰር መረራ፣ በሶሻል ሚዲያ ፓወር ይበልጣል፣ በዝና ይበልጣል። ለምሳሌ 67 ቻፕተር ለአዲስ ስታንዳርድ በሰጠው 67 ቻፕተሮች አሉን። በእነዛ ቻፕተሮች አካውንታቢሊቲያቸው ለፓርቲው ነው ለጆዋር ነው። አሁን ፓርቲው የጆዋር ንብረት ነው የሚሆነው። ጆዋር የሰራውን ወንጀል፣ ጆዋር ያለበትን ማንኛውም እኩይነትና ክፋት ፓርቲው ማስፈጸሚያ ነው የሚሆነው እንጂ ኢንስቲትዩሽናላይዝድ ነው የሚሆነው። እነ ፕሮፌሰር መረራ ትልቅ ሹቀት ውስጥ ነው የገቡት። እሱ ይህ ጌንድ ጃዋር ያው ሽብርተኝነትን ቀልቀል እያደረገ ነው የሚንቀሳቀሰው። ይህን የሚቀላቅለውን አሁን ኢንስቲትዩሽናሊ ነን ቫይለንት ነኝ ማች ሞር ኢትዮጵያኒስት ነኝ ሲሉ የነበሩት የፕሮፌሰር መረራ ከአሁን በኋላ ስራቸው የሚሆነው የጃዋርን ወንጀሎችና አጸያፊ ስራዎች መከላከልን ኦልሬዲ ጀምረውታል። ምንም ወንጀል የለበትም፣ ዜግነቱም ጉዳይ የኢትዮጵያ መንግስት ይጠይቀው ምናምን እያሉ አክቹዋሊ የጃዋር ፓፔት ሆነዋል። አሁንም የሚቀጥለው በዚህ መልኩ ነው እና ጃዋር ለዘብተኛ ሳይሆን የሚሆነው ኢንስቲትዩሽን ካባ ያለው የተቋም ካባ የለበሰ ሴማይ ሽብርተኛ ሆኖ ነው የሚቀጥለው። ስለዚህ ይህን የሚሉ ሰዎች ጃዋር ወደ ፖለቲካ ፓርቲ ስለገባ ወይም ወደ ምርጫ ስለገባ ለዘብተኛ ይሆናል የሚሉት ፖለቲካል ሳይንስን አያውቁም። ምንም የፖለቲካ ክሉ የሌላቸው ሰዎች ናቸው። ይህን ነው የምለው። በዚህ ሁኔታ ላይ እንዳለ የሚያስተዳድረውን ሚዲያ ለኃላፊነቱ ሌላ ሰው አስረክቧል። የዜግነቱን ጉዳይ ለመለስ እንቅስቃሴ ላይ እንዳለ ነው የሚገልጸው እና ከዛ አንጻር እንዴት ይታያል? የሚዲያውን አስረክብ ያለው ቀልድ እንኳን እሱን እንቶ ህወሓት ሲቀልድ ነበረ። ፋናይኔ አይደለም ዋልታይኔ አይደለም እያለ የእሱን አይነት ሌላ ቀልድ ነው። እሱን ሌትስ ፎርጌት ኢት። የዜግነቱን ጉዳይ ያው እኔ በአጠቃላይ ዜግነቱን ብቻ አይደለም የዜግነቱ ጉዳይ እንዳለ ወደ ፖለቲካል ፓርቲ እንዲመጣ ወደ ኢሌክሽን እንዲመጣ ጃዋርም ሆነ ሌሎች አክተሮች እንደዚህ አይነት ኢንስቲትዩሽናላይዝድ የሆነ አክሽን፣ ምክንያቱም እስካሁን ሲወስዱ የነበሩት ጃዋርም ሆነ የተለያዩ አክቲቪስቶች የግለሰብ እንቅስቃሴ ነበር። የተቋም እንቅስቃሴ እንዲያደርጉና ወደ ፖለቲካ ፓርቲም እንዲመጡ ጠቅላይ ሚኒስትር አብይ ምን አስበው እንደፈቀዱ አይገባኝም። ምክንያቱም ወደ ኢሌክሽኑ ኢሌክሽኑን ወይም ምርጫውን አንድ በተረጋጋና በሰላም እንዲሄድ ማስደረጊያው መንገድ ምንድን ነበረ? ጃዋርና መሰል ዶሮዎቹን ክንፋቸውን ንቅቅል አርገህ ያላቸው ላባቸውን በሙሉ ነቃቅለህ ምንም አቅም እንዳይኖራቸው አርገህ ነበር ወደ ምርጫ መሄድ የነበረብህ። ጠቅላይ ሚኒስትር አብይ ግን እያደረጉ ያሉት የሚመስለው እንደውም እየተጠናከሩ እነዚህ ዶሮዎች ላባ ብቻ ሳይሆን ክንፋቸው ጠንክሮ ምናምን እንዲገቡ እያደረጉ ነው። ይሄ እብደት ሊገባኝ አልቻለም። ቱ ቢ ኦነስት ይሄ ከእብደት ያነሰ አርጌ አላየው። ምክንያቱም እኔ ምርጫ ላይ ያለኝ ግምት ከቀን ወደ ቀን በጣም ሲኒስተር እየሆነ ነው የሄደው። ምክንያቱም ምርጫ በጣም በጣም ቮላታይል ነው የሚሆነው። የግጭቶች ምክንያቱም ኢትዮጵያ አሁን ባለችበት ሁኔታ ወደ ምርጫ መውሰድ የሌለባት ማአት ጥያቄዎች ነበሩ አሉ። እነዛ ጥያቄዎች ደግሞ ለጃዋርና መሰል ኃይሎች ዊች አክቹዋሊ የአገሪቷን ህልውና ጥያቄ ውስጥ መክተትን ለሚፈልጉ ኃይሎች እንዲህ መፍቀድ ምን እንደሆነ አይገባኝም። እንትን አንድ ጓደኛ ምን አለ፣ የኢትዮጵያ ኤሊቶች በአሁን ሰዓት አገሪቷን ለማፍረስ የሆነ እየተሽቀዳደሙ ልክ የሆነ ሰው የሚሸልምህ ይመስል ደወረስ እንትን መጥረቢያውን ይዘህ እየተሽቀዳደም። እነዚህን ኃይሎች በአጠቃላይ በጋዜጣዊ መግለጫና የሆነ ሞራል ንግግር ከመናገር በላይ ምንም አይነት እርምጃ አልተወሰደም። በጣም ግልጽ የሆኑ ወንጀሎች፣ ብዙዎችን ህይወት የቀጠፈ ወንጀሎች እየፈጸሙ በነጻ እንደ ቀላል ስራ እየታየ ነው እየተሄደ ያለው። ይሄንን ወደ ምርጫ መውሰድ ማለት ምን ማለት እንደሆነ አይገባኝም። ላይክ ከዛ ውጭ ምንም ልላልች አይገባኝም። ሪስክ ነው። ይሄንን ሪስክ
አገሪቱ እንድትቀበል ይሄንን ዋሻ በዚህ ዋሻ ውስጥ አገሪቱ እንድታልፍ የተፈለገበት ምክንያትም አይገባኝም። ተጠቃሚው ማን እንደሆነ ማሰብ አልችልም። በዚህ አንጻር ነው ማየውኔ። ዜግነት የሌላቸው ሰዎች የመንግስት ስልጣን ይዘዋል። በግልጽ ከባባድ ከፍተኛ ስልጣኖች በአማካሪነት ወይም በቋሚነት እና አሁንም የጆራይነት የዜግነት ስታሰሳቸው ክሊር ያልሆኑ ሰዎች ደግሞ በግልጽ እንደዚህ አይነት የፖለቲካ ቁማር ውስጥ አገሪቷን እንዲነዱ በዚህ ዋሻ ውስጥ እንዲያሳልፉ ለምን እንደተፈቀደም ሊገባኝ አልቻለም። ስለዚህ ጥያቄው የጆራ አይመስለኝም። እኔ ጥያቄው መሆን ያለበት ጠቅላይ ሚኒስትር አብይና መንግስት ላይ ነው። እዚህ ለምን እንደሆነ ይሄን የምትፈቅዱት? ለምን እንደሆነ ዝም ብላችሁ መታየቱ የሚለው ጥያቄ ወደዛ ነው ማተኮር ያለበት።